ሰላም እንደምን ቆያችሁኝ? የኢዚ ሚክስ ቤተሰብ ይሆናችሁ እንደተለመደው በአዲስ ስራ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ያው እዚህ ጋር እንደምታዩት ያማረ በጣም የሚወደድ የቺክን ቢሪያኒና የታንዶሪ አሰራርን አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። አሁን እንግዲህ ወደ አሰራሩ እሄዳለሁ። አብራችሁን ቆዩ። ይኸውላችሁ እንግዲህ እዚህ ጋር ለስራው በዋነኛ የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁ። የተጠቀምኩት አንድ ሙሉ ዶሮ ነው። በአቅራቢያዬ ከሚገኙ ዶሮ ከሚያርዱበት ቦታ ገዝቼ እንደፈለጉ አድርገው አነሳ አድርገው ነው የቆራረጡልኝና እሱን በደንብ አድርጌ በአቸቶና በሎሚ በጨው አድርጌ አጣጥቤ አንጠፍጥፌ እዚህ ጋር አቅርቤዋለሁኝ። እና የተለያዩ ቅመሞችን እርቦችን ሁሉን አዘጋጅቻለሁ እና ሁሉንም ጽፌበታለሁኝ። እንግዲህ አሁን ወደ ስራው ስንሄድ ዶሮውን መቀመም ጀምራለሁኝ እና 3 የሾርባ ማንኪያ የቢሪያኒ ሚክስ ስፓይስ ነው የምጠቀመው። ከዛም ደግሞ ነጭ ሽንኩርትና ዝንጅብል 1-2 የሾርባ ማንኪያ በደንብ የተፈጨ ማለት ነው። ከዛም በመቀጠል 3 የሾርባ ማንኪያ የሚሆን እርጎ አድርግበታለሁ። ከዛ ይሄንን በደንብ አድርጌ ለውሼ ትንሽ ግማሽ ሎሚ የሚያህል ጨምራለሁ። ለውሼ ለ1 ሰዓት የሚያህል ፍሪጅ ውስጥ አስቀምጠዋለሁ። ከዛም በመቀጠል ደግሞ እዚህ ጋር የምንሰራው የታንዶሪ ቺክን የሚባለው ነው እና እንደተለመደው በደንብ አድርጌ ዶሮውን አጥቤ በአቸቶ በሎሚና በጨው አሁን እንግዲህ አድርቄ ማለት ነው ጠፈፍ አድርጌ በፔፐር ታወል እነሱን ደግሞ መቀመም ጀምራለሁኝ። እና የራሱ የሆነ ቅመም አለው እና ሎሚ፣ ነጭ ሽንኩርትና ዝንጅብል፣ እርጎ አለው እና ያ ደግሞ ቅመም ውስጡ በደንብ ግብት ብሎት ቆንጆ ቴስት እንዲያመጣ የዶሮውን እግር ማለት ነው ለ4-5 ቦታ ቆረጥ እንደዚህ እናደርገዋለን። ከዛ ሎሚ እና ደግሞ ታንዶሪ ስፓይስ የሚባለውን ነው የምንጨምረው። እሱ ደግሞ ማለት የተለያዩ ስፓይሶች በውስጡ አሉ። አንድ ስፓይስ ብቻ አይደለም፣ ከ8 የተለያዩ ስፓይስ በላይ ነው ቦክስ ውስጥ ያለው እና እሱንና ያው እዚህ ጋር እንደምታዩት እንደዚህ ታሽጉ ነው የሚሸጠው። ህንዶች ቤት ወይም ደግሞ አረቦች ቤት ማግኘት ትችላላችሁ፣ እዛ ሱቅ ውስጥ ማለት ነው። እዛ ደግሞ በአካባቢው ደግሞ እንደዚህ አይነት ሱቅ ከሌላችሁ ከአማዞን ላይም ኦርደር ማድረግ ትችላላችሁ። ከአማዞን ላይ ደግሞ ያው ኦርደር ማድረግ የማትፈልጉ ከሆነ ደግሞ ራሳችሁ የምትፈልጉትን ቅመም የምትወዱትን ቅመም ጨምራችሁ መደባለቅ ትችላላችሁ። ከዛ ያው እዚህ ጋር ካደባለኩት በኋላ 1 3 ሾርባ ማንኪያ የሚሆን ወይም ደግሞ 2 የሾርባ ማንኪያ የሚሆን ነጭ ሽንኩርትና ዝንጅብል ከዛ ይሄንንም በደንብ እንደዚህ ከቀላቀልኩት በኋላ ፍሪጅ ውስጥ ለ1 ሰዓት ያህል አስቀምጠዋለሁ። ከዛ እዚህ ጋር ደግሞ ሩዝ አዘጋጅቼ በደንብ አድርጌ አጥቤ ደጋግሜ ስታርቹ እስከሚወጣልኝ ድረስ ከዛ ለ1 ሰዓት የሚሆን ዘፍዝፌ አስቀምጠዋለሁ ከመቀቀሌ በፊት ማለት ነው። እና አሁን ዋናውን ስራ ስጀምር ቅድም ያሳየዋችሁ ይሄ ጊ ይባላል እና ይሄም ከህንዶች ቤት ነው የሚሸጠው። የግድ በሱ መጠቀም አለባችሁ ማለት አይደለም። ጊ መጠቀም የማትፈልጉ ከሆነ ጀስት ማንኛውንም ዘይት መጠቀም ትችላላችሁ። እሱን ከጋለልኝ በኋላ እዚህ ጋር ሽንኩርት ሽሪምሪ የከተፍኩት ሽንኩርት አለ። እሱን ጨምርና በደንብ አድርጌ ሽንኩርቱን አበስለዋለሁ። ከዛ ያው ቅድም ነጭ ሽንኩርትና ዝንጅብል ጨምር ያለሁኝ ግን ደግሞ ጣዕሙን ቆንጆ እንዲያደርገው ከሽንኩርቱ ጋር አብሬ 1 የሻይ ማንኪያ ነጭ ሽንኩርትና ዝንጅብል ጨምራለሁ። ከዛ ደግሞ ከለሩም ቆንጆ እንዲሆን እርድ ጨምራለሁኝ።
ግማሽ የሻይ ማንኪያ የሚሆን ከዛም ቅድም ለአንድ ሰዓት ያስቀመጥኩትን የተቆረጠ ዶሮ ጨምሬ አብሬ በደንብ አበስለዋለሁ። የሚገርማችሁ ነገር የብሪያኒ ቺክን ሲሰራ ብዙ ጊዜ አጥንት ያለው ቢሆን ይመረጣል። ዶሮ አጥንት ያለው ቢሆን ይመረጣል። ካላጥንት መስራት ትችላላችሁ፣ ግን አጥንት ያለው ሲሆን በጣም ነው የሚያጣፍጠውና በሱ ብትሞክሩት ጥሩ ይመስለኛል። ከዛ ይሄንን ለ30 ደቂቃ ያህል እናበስለዋለን። እንዳልኳችሁ ቅድም ሁሉም ባክስ ውስጥ ሁሉም የተለያዩ ቅመሞች ውስጡ ስላሉት ማለትም ጨውም ራሱ ስላለው ውስጡ ምንም አይነት ጨው መጠቀም የለባችሁም። ተሳስታችሁ ጨው እንዳትጨምሩ እና ያው የተንተከተከ ነው አሁን እና ይሄ ውሃ ትንሽ እስከሚመጥ ድረስ ይሄ መረቅ ማለት ነው ትንሽ እስከሚመጥ ድረስ መጠበቅ አለብኝ ማለት ነው። ይሄ ደግሞ እስከሚመጥልኝ ድረስ ሩዙን ማዘጋጀት ጀምራለሁኝ። ሩዙን ደግሞ ውሃ ጥጃለሁኝ ሩዙን ለመቀቀል። ከዛ ደግሞ የኮኮናት ሚልክ ጨምሬበታለሁ። ግዴታ አይደለም የኮኮናት ሚልክ በቤታችሁን እስከሌለ የማትፈልጉም ከሆነ ምንም ማለት አይደለም ባትጨምሩበት ትችላላችሁ። ከዛ ደግሞ ያን የኮኮናት ሚልክ ከጨመርኩኝ በኋላ እሱ እስከሚፈላልኝ አብሮ ከውሃው ጋር ማለት ነው እዚህ ጋር ሴላንትሮ ሚንትና ቃሪያዎቹን እየከታተፍኩኝ አዘጋጃለሁኝ። እና ቅመሙ ራሱ ስፓይሲ ስለሆነ ቃሪያውን እንደ ምርጫችሁ የማያቃጥል ቃሪያ ከሆነ የማያቃጥል ቃሪያ መጨመር ትችላላችሁ። የሚያቃጥል ቃሪያ ግን ከሆነ በጣም መጠንቀቅ ይኖርባችኋል። ምክንያቱም ስፓይሱ ራሱ በጣም ስለሚያቃጥል እንደገና ቃሪያ ከጨመራችሁበት ለመብላት የሚያስቸግር ይመስለኛል። እና እዚህ ጋር ይሄንን ቃሪያ ቀምሰውና የሚያቃጥል ከሆነ አልጨምረውም፣ የማያቃጥል ከሆነ ደግሞ ጨምረዋለሁኝ። ግን ያው ቃሪያ መግባት ስላለበት ነው ከትፌ የማሳያችሁ። ያው እዚህ ጋር እንደምታዩት የሩዝ ውሃ ፈልቷል እና ሩዙን ውሃን ጠፍጥፌ ከዛ ያው እጨምራለሁ። ሩዙን ያው እንደምታዩት ሩዙን የምቀቅለው ልክ እንደ ፓስታ እንደሚቀቅለው አይነት ስታይል ነው የምቀቅለው እና ሩዙን ስንቀቅለው ሙሉ ለሙሉ በደንብ መብሰል የለበትም። ግማሽ ከበሰለ በኋላ ነው የምናወጣው። እዚህ ጋር ደግሞ እንደምታዩት አሁን ሩዙ ማለት ዶሮ ትንሽ ከቅድሙ ውሃው መጠጥ ብሎ አነስ ብሏል። ስለዚህ የምፈልጋቸውን እርቦች ማለት ሲላንትሮና ሚንቱን ቃሪያም እዚህ ጋር የሚያስፈልግ ከሆነ እሱን መጨመር ትችላላችሁ። እኔ ግን ቃሪያው እንደሚያቃጥል አውቄ አልጨመርኩበትም። ስለዚህ ያው ቅመሞቹን ማለት ይሄ እርቦቹን ከጨመርኩኝ በኋላ ሩዙን ቼክ አደርጋለሁ። ሩዙ ደግሞ ያው ግማሽ ከበሰለ አውጥቼ እላዩ ላይ መጨመር ጀምራለሁ ማለት ነው። ሙሉ ለሙሉ ሩዙ ከበሰለ ከሶሱ ጋር አብሮ በመጨመርበት ጊዜ ቡክት ስለሚል እንደዚህ አሁን እና ስለዚህ ቡክት ስለሚል ግማሽ ብቻ ከበሰለ በኋላ ነው ማውጣት የሚኖርብን እና ሶሱ ላይ ስናደርገው እንደዚህ ንስንስ ነገር ነው የምናደርገው። ምንም ማማሰል አይኖርብንም። ብቻ በየቦታው እየሄዳችሁ ዶሮውን ከቨር ማድረግ ነው ያለብን ማለት ነው። ውሃውን እያንጠፈጠፈን ጀስ መነስነስና ዶሮውን መሸፈን ማለት ነው። እና ይሄን በመናደርግበት ጊዜ ደግሞ ጋዙን እስከመጨረሻው ድረስ መቀነስ ይኖርብናል። ከዛ አሁን ሩዙን ሙሉ ለሙሉ ጨምሬ ጨርሻለሁ። ያው አሁን እያማሰልኩት አይደለም እንደምታዩ ሁሉንም የሩዙን ሌብል ለማስተካከል ዝም ብዬ ጀስት በተነን ያደረኩትኝ እንጂ አላማሰልኩም። ማማሰል አይኖርባችሁም። በቃ ጋዙን ቀንሳችሁ ብቻ ግጥም ነው የሚደረገው።
አሁን ግን ከመክደኔ በፊት እዚህ ጋር የፉድ ከለሪንግ አለኝ እና እሱን በውሃ በጠብጠውና ቆንጆ ሩዙ ቆንጆ ከለር እንዲያመጣ ማለት ነው። እሱን በጠብጥና ትንሽ ከላይ ከሩዙ ላይ ማለት ነው ብትናደርግበታለሁ። ጨት ነገር አድርገዋለሁ ቆንጆ የምግብ የሩዝ ከለር እንዲያመጣልኝ ማለት ነው። ከዛ እንደዚህ ካደረኩኝ በኋላ ግጥም አድርጌ ምንም አይነት እንፋሎቱም እንዳያወጣ ግጥም አድርጌ እዘጋውና አንድ ለአንድ 7 ወይ 10 ደቂቃ ያህል ጋዙን በጣም ቀንሼ ጠብቀዋለሁ። ከዛም ደግሞ እሱ እስከሚበስልልኝ ድረስ ታንዶሪ ቺክን 1 ሰዓት ሆኖታል። ይሄንንም እንሰራው ኦቭን ውስጥ ነው የምንከተው ማለት ነው። እንደዚህ አዘጋጅቼ ከስርም ደግሞ መጋገሪያ ላይ ፎይል አደርጋለሁ። መጋገሪያውን ብዙ እንዳያበላሸው ማለት ነው። ያው ግሪልድ እንደሚደረገው እንዲሆን እዚህ ላይ የምናደርገው ተንጠፍጥፎ ያው ደረቅ ቆንጆ ቴስት እንዲያመጣ የምናደርገው። ከዛ ያው ሁሉንም እዚህ ላይ እንደረድረዋለን። ያው ቅድም እንዳልኳችሁ ይሄንን ቅመም የተለያዩ ቅመሞች ህንድ ስቶር ወይ አረቦች ስቶር ውስጥ ታገኙታላችሁ። እና ደግሞ አንዳንዴም ካላገኘሁት ብዙ ጊዜ አማዞን ላይ ኦርደር አደርገዋለሁኝና እነዚህን ስፓይሲ ያልሆነ ቅመም የማትፈልጉ ከሆነ የራሳችሁን ቆንጆ የምትሉትን ቅመም መርጣችሁ በእርጎ ዘብዝፋችሁ ነጭ ሽንኩርትና ዝንጅብል አድርጋችሁ እንደዚህ አድርጋችሁ ማዘጋጀት ትችላላችሁ። ይሄንን አሁን ለ425 ዲግሪ ኦቭን ውስጥ ማለት ነው ወይ ቤክ ወይም ደግሞ ከፈለጋችሁ ብሮይል ማድረግ ትችላላችሁ ለ1 ሰዓት ያህል ኦቭን ውስጥ እንከተዋለን። ከዛም ደግሞ ከስር የቀሩትን ዮገርት ቅመም የተደባለቀውን እያነሳሁኝ በእጄ በደንብ ቀባዋለሁ እንደዚህ ያደረኩ ማለት ነው። ከዛ ላይ ብዙ እንዳይቃጠል ነጭ ሽንኩርቱ ዝንጅብሉ እንዳይቃጠል ትንሽ ዘይት ነስነስ አደርግበታለሁ። የተጠቀምኩት ኦሊቭ ኦይል ነው። ከዛ ኦቨን ውስጥ ጨምሬያለሁ። እዩት እዚህ ጋር አሁን ሩዙ ከለሩ እንዴት እንደሚያምር በዛ ላይ ደግሞ ፍርፍር ብሎ እንዴት አይነት ቆንጆ ሩዝ እንደሆነ እንግዲህ ማየት ትችላላችሁና ብዙ ስላልተነካካ ነው እንደዚህ ፍርፍር ብሎ ቆንጆ ሆኖ የበሰለው። አሁን እንደዚህ በማንኪያ አሁንም በደንብ አይደለም ማስማስላ ያለሁት እንደዚህ ነካ ፈርፈር ነው እንጂ ብዙ መነካካትን አይወድም። ከዛ አሁን እንግዲህ ጫልቋል ማለት ነው። እሱን ገጥሜ አስቀምጫለሁ። ከዛ ደግሞ ወደዚህ ተመልሼ ያው እንደምታዩት ምጥጥ ብሏል፣ መብሰል ጀምሯል። ፎይሉም እንደምታዩት መቆሸሽ ብሎ ጀምሯል እና ከላዩ ላይ ኦሊቭ ኦይል እንዳይደርቅ እንዳይቃጠል ቆንጆ ሆኖ መልኩ እንዲወጣ ቀባዋለሁ ያገላበጥኩ ማለት ነው። ብዙ ጊዜ ይሄ ግሪልድም ሲደረግ ቆንጆ ነው የሚሆነው፣ ቀላል ነው የሚሆነው። እኔ ግን በኦቨን ውስጥ ነው ዛሬ የምሰራው። እንግዲህ ዶሮዬም ደርሷል፣ የዶሮው ነገር ማለት ነው። እንግዲህ ቢሪያኒውም ደርሷል። እንደምታዩት ሩዙ ፍርፍር ያለ ቆንጆ ከለር ያለው የሚጣፍጥ ሩዝ ነው። ያውላችሁ እንግዲህ እንደዚህ አድርገን በቀላሉ የሬስቶራንት ምግብን በቤታችን ውስጥ መስራት እንደምንችል ነው። ለዛሬ ያሰብኩት ስራ ይሄንን ይመስላል። ስለ ጊዜያችሁ በጣም ነው ከልቤ የማመሰግነው። በሌላ ስራ እስከምንገናኝ በሰላም ቆዩ።